አንድ ነገር መናገር ፈልጋለሁ። መጀመሪያ ከማቅረቤ በፊት የዛሬ ሁለት ወር አካባቢ እዚህ ተጋብዤ ግጥም በጠመንጃ ከምትለው መጽሐፍ ላይ አንድ ቆንጆ ወግ አቅርቤ ነበር። ምናልባት የነበራችሁ ሰዎች ታስታውሳላችሁ። እና ዩቲዩብ ላይ የወጣው ግን እንዴት እኔ ደስ እንደሚለኝ እውነት የእውነትም ነገር ስላለው ነው። ጽሁፉ የመጽሐፌም ርዕስ ነው። እና እንዴት ቆንጆ የፍቅር ወግ እንደሆነች እዚህም በእናንተ ምላሽ አግኝቼዋለሁ። ግን ዩቲዩብ ላይ ሳየው አሁን እዚያ ገገም ፍቃዱ ከበደ የህወሓት ወታደሮችን የዘረጠጠበት ትንሽ ያማል። ወዳጆች ለእናንተ ነው። በፍጹም አልዘረጠፉ አልገባንም ነው የሚባል ፍቃዱ ከበደ ያልገባንን ጽሁፍ ያቀረበበት ቢባል ትንሽ ስለሚደብር ነው። ስራ ነው፣ ስራችሁ ነው። አልጠየቁት በእኛ አሁን እኔ ቆሜ እያቀረው ፊቴን ተጠቅማችሁ ስራዬን ወስዳችሁ ሻይ እንኳን እንጠጣ ሳትሉኝ አልፈልግም እንጠጣም ቢሉኝ ጨዋነት የሌለበት ሻይ መጠጣት አሪፍም አይደለም ብላችሁኝ ያልሆነ ስም መስጠትም ደግሞ ይደብራል። እና ልብ ካላችሁ አንድ አሪፍ ወግ በእናንተ ዙሪያ ጽፍ ያለው እሱ ታወጡታላችሁ። ሌላ ቀን ነው እሱም አይቀርበው። ዛሬ ለእናንተ አይወጡትማ አይወጡት። ዛሬ ማቀርብላችሁ 40 ደቂቃ አየር ላይ የምትለች ከጠዋቱ ለ12 ሩብ ጉዳይ በኢትዮጵያ አየር መንገድ የሀገር ውስጥ በረራ ስፍራ ተገኝቻለሁ። ታላቁ አየር መንገዳችን ለሀገርም ሆነ ለሕዝቡ የሚሰጠውን አክብሮትና ፍቅር አድንቄያለሁ። ምክንያቱም ለሁሉም ደህንነት ተብሎ ፍተሻው እጅግ ፈታኝና ወንድ ቀበቶውን ሴቷ መቀነቷን እስከ መፍታት በአጠቃላይ ያለ ሰፈሯ ያለ ግብሯ ከሌላ ሰፈር የመጣች ትንኝ እንኳን የማትገባበት ቤት ነው አየር መንገዳችን። ይህ ጥንቃቄ በሁሉም የሀገራችን አሰራሮች ላይ አትኩሮት ቢሰጠው እሰየው የሚያሰኝ ነው። ፍተሻዬን ጨርሼ ጫማዬን ተጫምቼ ቀበቶኝ ታጥቄ ወደ ውስጥ ዘለሁ። ችግር የለም ብሎ ቸኩሎ የተቀደደ ካልሲ አድርጎ ከቤቱ የወጣ ተጓዥ አየር መንገድ ላይ መሸማቀቁ አይቀርም። ወደ ባህር ዳር ነው የምጓዘው። ጓደኞቼ ባሳተሙት የግጥም መጽሐፍ ምርቃት ላይ ለመገኘት ነው። እንግዲህ የጓደኞቼን የደርሶ መልስ የአየር ትኬትና የባህር ዳር የ5 ቀን ቆይታ ግብዣዬን ተቀብዬ ወደ ውስጥ ዘለቅኩ። በዛውም ስራዬን እግረ መንገዴን እሰራለሁ። ከዚህ በፊት ጥቂት የሚባሉ የአገር ውስጥ በረራ ባደርግም የአየር ጉዞ ግን ብዙም አይመቸኝም። ቆንጆዋ የአየር መንገድ ሰራተኛ በሰጠችኝ መረጃ መሰረት ወደ ውስጥ ገብቼ የመቀሌ፣ የደሴ፣ የሰመራ፣ የአክሱም፣ የጎንደርና የባህር ዳር ተጓዦች ወደ ተቀመጡበት ቦታ ተጠግቼ ወንበሬን ፈልጌ ቁጭ አልኩ። የተለያዩ አይነት ሰዎች አሉ። በቴሌቪዥን አልፎ አልፎ ዜናዎችን ስለማቀርብ ብዙም የሰው አይን ውስጥ አልገባም። አልፎ አልፎ ነው እንደ መስቀል ወፍ በቴሌቪዥን የምቀርበው። ብዙም ስለማልታይ በየትኛውም ቦታ በነፃነት ይሄዳሉ። ዛሬ ግን ጥቂት ሰዎች በእናውቃለን አይን ሲያዩኝ በጣም ገረመኝ። ያወቁኝ ሰዎች ደግሞ በእድሜ የገፉ ሰዎች በመሆናቸው በእኛ ሀገር ዜናዎችን ማን ለይቶ እንደሚያዳምጥና እንደሚመለከት አመላክቶኛል። አያቴን የሚመስሉ ቆንጆ አሮጊት ሴት አይኔን ሳቡት። አጠገባቸው እድሜዋ 16 ወይ 17 የሚሆናት ልቅም ያለች ቆንጆ አብራቸዋለች። በግምት ሳስብ አያቷ ናቸው። እያየቻቸው ፈገግ ትላለች። እሳቸው ካለማቋረጥ ያጉረመርማሉ። ምን መጀመሪያ የተጠሩት የጎንደር ተጓዦች ነበሩ። ቀጥሎም ያችው ባለተስረቅራቂዋ ድምፅ ባለቤት የባህር ዳር መንገደኞች ወደ በር አስር እንድትሄዱ ትለመናላችሁ አለች። ባንለመን ስለንቀር የአየር ማረፊያውን በአይኔ ቃኘሁት። ትልቁ አውሮፕላን በርካቶቹን የጎንደርን መንገደኞች እንደ ደግ እናት በቅፎ አስገብቶ ይዟቸው ሄዷል። አቤት አውሮፕላን አስቦ የሰራው ሰው እንዴት እንደማደንቀው! የባህር ዳር መንገደኞች ትንሽ ብንሆንም አውሮፕላኗ
የጎንደሮቹን አውሮፕላን ግልገል ነው የምታከለው። እዚህ ላይ አየር መንገዳችን በአየሩ ዘርፍም ባጃጅ አለው ማለት ነው። ግዙፉ እንዳለ ሁሉ ትንሹ አውሮፕላንም ሁሉም ተሳፋሪ በምቾት አስቀምጣለች። እኔ የተቀመጥኩት በወንበር ቁጥሬ ትክክል ወደ መሀል ነበር። የአውሮፕላኑ የውስጥ ክፍል እያየው አንድ ድምፅ አነቃኝና ቀና አልኩ። ቅድም በእንግዳ ክፍል አይኔ ያርፎባቸው ቀልብ የወደዳቸው አያቴን መሳይ ቆንጆና በልጅነታቸው ብዙ ጎረምሳ ያጋደሉ የሚመስሉት አሮጊት ናቸው። አብራቸው ያለችው መልከ መልካሟ ልጅ የያዘችውን የአየር ትኬት ቁጥር እያሳየቻቸው ትስቃለች። ይኸውልሽ እማ ይሄ ነው፣ እማማ ይሄ ነው። የበረራ አስተናጋጇና ሌላ ሁለት ሰዎች በትህትና ያናግሯቸዋል። እባክዎን እናት ወደ መሀል ይለፉ። ነገሩ ገባኝ። እኔ ያለሁበት ቦታ ሁለት ክፍት ወንበሮች አሉ። አሁን ወንበር ጠፍቶ ነው? ትልቅ ሰው አለማክበር ነው እንጂ። ክፍቱ ቦታ ላይ ከኔ አጠገብ በልጅቷ መሪነት ተቀመጡ። እርጎም ዘመን፣ ክፉ ዘመን፣ ኤዲያ መከባበር የሌለበት ዘመን። እማማ አልሰማ ብለሽ እንጂ እዛ ፊት ተቀመጥሽ እንጂ ትኬት ላይ ባለው ቁጥር ነው መቀመጥ ያለብን። ዝም ብያ እንጂ እሷ ምን ስለሆነች ነው ቅድሚያ የገባሁት እኔ አይደለሁ? እማማ አውሮፕላን ውስጥ ቅድሚያ በገባ አይደለም በወንበሩሽ ቁጥር ነው። እዲያ ክፋታችሁ እንጂ ምንም ችግር አልነበረው። እማማ እንደዛ አይባልም። አንቺ ደግሞ እዚህ ግብዬሻለሁ። ትንሿ ቆንጆ ትስቃለች። አውሮፕላን ውስጥ በመሳሪያ የተቀነባበረ ልብ ሰቃይ ሙዚቃ ይደመጣል። ሆ ይሄ በእውነት ሰው አለማክበር ነው። ሞትም ቢሆን እኮ የቀደመውን ነው የሚወስዱ። ያን የቀድሜ የገባሁት እኔ ከኋላቸው በስተቀኝ ሲሆን፣ እሷ ደግሞ የመስኮቱን ጥግ በስተግራ ይዛለች። ከእኔ በስተቀኝ ደግሞ ፊቱ ላይ ከፍተኛ ፍርሃት የሚነበብበት ወጣት ሰላምታ የሚል የአየር መንገዱን መጽሔት እያገላበጠ ስዕሎቹና ፎቶዎቹን ይመለከታል። ሆ እንደው እናንተ እየገርማል እኮ ይሄ ታክሲ አይደለም ትብልንች ባለጌ አሳዳጊ የበደላት ወይ መከባበር እንዲጠፍት ይበል። እማማ ደግሞ አንድ ነገር ከያሻት ለቂም በቃ እሹ። በመሳሪያ የተቀነባበረው ሙዚቃ ድንገት ቆመና ፊቱ የማይታይ ሰው መናገር ጀመረ። የተከበራችሁ መንገደኞች እንደምን አደራችሁ? ይህ የኢትዮጵያ አየር መንገድ ነው። ሬዲያ ታዲያ እኛ የግብፅ ነው አለ። የኢትዮጵያ አየር መንገድ ብሎ ባህር ዳር በአርባ ደቂቃ ውስጥ እንደምንደርስ እንዲሁም ዋናው አብራሪና ረዳቱን አብራሪ አጠቃላይ ትውውቅ አድርጎ ለመንገደኞችን መልካም መንገድ ተመኘልን። በመቀጠልም ድምፀ መርዋ የሆነች ሴት መልካም ጉዞንና እንዲሁም ወንበራችን ላይ ስላለው የአደጋ ጊዜ ቀበቶ፣ ስለ አደጋ ጊዜ መውጫ በሮችና በተጨማሪም አደጋ ቢከሰት ሁላችንም ወንበሮቻችን ስር ስላሉት የአየር መንሸራተቻዎች ጥቂት ማብራሪያ አደረገች። አሮጊቷ ቀጠሉ። ጉድ እኮ ነው እናንተ። መልካም መመኘታችሁ ደግ። የኋላ ማማለጫ፣ የኋላ የፊት የፊት መቀመጫ፣ ትንፋሽ መስጫ፣ ትንፋሽ ማውጫ፣ መንሸራተቻ ትበጥስዬ ይህን ያክል አየር ከፍታ ገለመል ሬዲያ እሱ ቸሩ መድኃኒዓለም ምድርን ያለ ካስማ ሰማይን ያለ ባለ የፈጠረ አምላክ እቅፍ ድግፍ አድርጎ ያድርሰን እንጂ የእናንተ ቀበቶና የአደጋ መውጫ ኬፍ ሊያድል ትላለች። አብራችሁ ያለችው ትንሽ ግን ዘንባይ አንቺ አንቺ የዛች የክፉ ልጅ ገኒ እናቴ እናቴ ያሳጣሽ ጋኔ እናት እሱ ጋኔ ይነቃት እሷ ነች ልጄ ነች ጉድ የሰራች። ይህኔ በአውቶቢስ ሄጄ ቢሆን የማንም መጫወቻ አፍ ማሟሻ አልሆንም ነበር። ሲሻይ መስኮት ከፍቼ ሲሻይ ዘግቼ መልካም ጉዞንና በምን ያህል ከፍታ እንደምንበር የሙቀቱ መጠን ምን ያህል እንደሆነ እንዲሁም የተለያዩ መገለጫዎች ተነግሮን አውሮፕላኑ ማኮብኮብ ጀመረ። ትኩረቴን የሳቡትና ቀልቤ በአንድ ጊዜ ውድድ ያደረጋቸውን አሮጊት በሳቸው የማይሰማ የመሰላቸውን በአውሮፕላኑ ተሳፋሪ ግን በጣም ጎልቶ የሚሰማ ጸሎታቸውን መጸለይ ጀመሩ። አባታችሁ በሰላምቱ አባታችሁ በሰላምቱ አባታችሁ በሰላምቱ ማመቀጢ ዝም ብያ እንጂ አባታችሁ ስጋጅ በመሀል በመሀል ጸሎታቸውን እያቋረጠ አይ ልጅ የገነት አይ ልጅ የገነት አባታችሁን በሰላም አይ ልጅ የገነት ጋርነትሽ ጋርነት ይክተትሽ። ወዲያው ደግሞ ጸሎታቸውን ይጀምራሉ። ቸሩ መድኃኒዓለም አባቴ
እኔ አንተ ባሪያ ነኝ። የባሪያና ማሙ አታሳምራል። I don't know what you're saying. አሁን እንግዲህ ወገኖች በልባችሁ ያለውን ቂም አሁኑኑ ትፉት። አዎ እኔም ፈብያል ለነ ድምብላልና ድርቄት ብለስ ላይ ወዲ ተቋጥሮ ነበር ትቻለሁ። ደሞ እኔ ሳሎን እነሱ አጥ ያስቀየሙ ይሆነና አሁን ትቻለሁ። አይበነት ወዳደረክሽ ሁሉም አውቶቡሶች እንኳን ቢጠፉ በተገኘው ለምጣ ባይሱዙም ተጨኘ ብያት ነበር። አዎ ይሁን ቢያለ ቻንከጀከጀች እና እንደዚህ አውሮፕላን በሚባል ጉዱስ ከተተች አውሮፕላን። አይ አውሮፕላኑ በመድር ላይ ማኮብኮቡን ጨርሶ በኃይለኛ ፍጥነት ወደ ሰማይ ተወነጨፈ። ወይ ማዳን ያለባት የነፍስ የተቀበላ ወይ የሁሉንም ሰው ትኩረት ሳብ። አውሮፕላን መሄድ ብዙ ምቾት የማይሰጠኝ እኔ ድንገት በወደድኳቸው በማማ ሁኔታ የዛሩ ጉዞዬን ወደድኩት። ቀስ ብዬ አንገቴን አሰግጌ ማማ ዛሬ ለመጀመሪያ ጊዜ ወፍ ነው አሁን ልጄ የቆለገሪያት ነበር አልፈልግም እንብዬ በአውቶቢስ ልምጣ አውቶቢስ መጥቼ ልጠይቅሽ ለብያፋ አሻፈርኛ ልጅ እንደፈለ መስኮቱን ከፍቼ ሲያሻኝ ዘግቼ ቆሎ ገዝቼ ወለብቼ ሽንኬ መጣርዬ ወላለእንዲያለችንች አይ እማ እየፈጣን ነው አለች። አንዳች ነገር አናቷለ እኔ ባይፈጥምስ ምን አገባኝ? ሮጥንም ዘገየንም ህይወት እንደሆነ ያው ማን እኔ ቆይ ከባህር ዳር አስቸኳይ ጦርነት የለብኝ የሀገር ግዳጅ የለብኝ የማጠባው ልጅ የለ ወተት አጣል። አይዞት አይዞት ማሚ አይዞት አይዞት አልኳቸው። በአውሮፕላኑ መስታወት ውጭ ውጭውን እያየሁ አቤት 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 እስተመልከት እስቲ ተመልከት ልጄ ምንም የተደገፍነው ነገር እኮ ወሞ አየር ላይ ምኑ አየር ላይ እኛ አየር ላይ መዳን ያለመበት ያቤት ቀርተ ስራ አባት ወይ ቅርበልኝ የሰራሁትን አጥያት ሁሉ አንተ ጠበልኝ ያስቀየምኳችሁ ይቀርበልን ብያሉ ድግም ብየው አሁንም እለዋለሁ ስላላውቅ በስህተት እያውቅ በድንገት ያደረግኩትን ሁሉ አንተ ጠበልኝ አባቴ ያስቀየምኳችሁ ይቅር በሉኝ አሁንም ያስቀየምኳችሁ ካሉ እኔ ቅር ብያለሁ ጌታዬ። አቤት አቤት አሉ ወደ ታች እያ አቤት አቤት እናቴ አቤት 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 ምድር ላይ ያለ ሀብታም ባለስልጣን ይኸው ይኸው አየህ በአንተ ከፍታ ምንም ናቸው እኮ ዱቄት። አብራች ያለችው ልጅ ከአይኗም እንባ እስኪወጣ ድረስ ትስቃለች። አቤት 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 አሉ። አሁንም አውሮፕላኑ ትንንሽ መስኮት አይናቸውን ልከው ይኸው ይኸው ቤቶቹ እንኳን ጠጠር ጠጠር አክለው ነው የሚታዩ። አሁን እኛ ከዚህ ብንወርድ ብናኝ ስንሆናለን። ማማ ይዞት አውሮፕላን ማለት እኮ ያው መኪና ማለት ነው። ምቾት አለው ፈጣን። ረቶይ ልጅ ረቶይ አትንገሪ ምንም አትገሪ ረቶይ ልጅ እኔ መቼ ቸኮል እኔ መቼ ቸኮል። ጥቂት ደቂቃዎች እንደተጓዝን ከአብራሪው ክፍል የመጣ ድምፅ በድምፅ ማጉሊያው ተሰማ። ክቡራን መንገደኞቻችን አሁን ደብረ ማርቆስ ደርሰናል። 22000 ጫማ ከፍታ ላይ እንገኛለን። የአየሩ ሁኔታ ሞቃታማ ሲሆን 58 ዲግሪ ሴንቲግሬድ ነው ብሎ ይህኑ ንግግር ለእንግሊዘኛ ተናጋሪ እንግዲህ እስቲ ደግሞ አሮጊቱ አቤት ውሸት አቤት መተርተ ደብረ ማርቆስ ከምን ይው ሱሉልታ አለ ጫንጫ አለ ደብረ ጉራች አለ ደጀን አለ አባይ በረሃ አለ አቤት መቀደድ ስንት ሀገር አለ ወይሁንና ወደ ኋላ ልንመለስ ነው። እኔም በሁኔታቸውና በፍራታቸው እየሳቁ አይደለም አይደለም እማማ
መልካም ሁኔታ ላይ መሆኑን እየነገረን ነው አልኳቸው። እስቲ ይሁን መቼ ይሁን ይሁን እናቴ፣ መድኃኒዓለም ይዞን ምን እንሆናለን? እነሱማ እንዴ በአማርኛ እንዴ በፈረንጃ ፊቀልዱብን እንጂ። ድምፅ የሚመጣበትን ቦታ ፍለጋ ወደ አውሮፕላኑ ጣራ ተመለከቱ። ሁለት እጅግ ውብ ኢትዮጵያውያን የበረራ አስተናጋጆች በሚገፋ ጋሪ ውሃ፣ ለስላሳ መጠጦችና የአትክልት ሳንዱች ይዘው ለተጓዦች እንደየፍላጎታቸው እየጠየቁ ያድላሉ። እኛ ጋር ሲደርሱ የኔ የወንበር ተጋሪ የአትክልት ሳንዱችና ጁስ ሲጠይቅ፣ እኔ ደግሞ የአትክልት ሳንዱችና ፔፕሲ ወሰድኩ። የማማ የልጅ ልጅ ውሃና አትክልት ሳንዱች እንደ ፍላጎቷ ስትወስድ፣ እማማ ለእርሶስ ምን ይሁን አለች አስተናጋጁ። ምን አንቺ ምን አልኩሽ? ምን ነው አንቺ ከፈጣሪ ልታጣይ ይሁን እንዴ? እማማ ያትክልት እኮ የዲራ ረኔ ቆያል። ራሳችሁ አድርጉት። ፍጹም ትህትናና ፈገግታ ፊታቸው ላይ የሚነበበው የበረራ አስተናጋጆች ፈገግ ብለው አልፏቸው ወደ ሌላ ተጓዥ አለፉ። አሁን ደግሞ በከፍተኛ የአየር ከፍታ ላይ ሆነን ከስራችን ዳምነው እንደ ሜዳ ተነጥፎ ከስራችን ይታያል። እማማ ወደ ስር ተመለከቱ። እዩት እንድየን ስራ፣ እዩት መድኃኒዓለም ታምር፣ አቤት ያንተ ትንግርት። ይኸው ባዘቶ ጡት ከስራችን አስቀምጦ ሲደግፈን እኮን፣ ይኸው ጡጡን አስቀምጦ ቤቱ ሆኗል። ይኸው ምን ይሳነዋል? አቤት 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 ያንድየ፣ አቤት ያንተ ስራ መቼም አያልቅብህ። መሬቱን ከፍ አደረገልን እኮ። ከውስጥ በድምፅ ማጉሊያው ሌላ ድምፅ መጣ። ክቡራንና ክቡራት መንገደኞች፣ ቀበቷችሁን ጠበቅ አድርጉ። ከአምስት ደቂቃ በኋላ ባህር ዳር እናርፋለን። የመድኃኒዓለም ያለ ግድ የላችሁም፣ አይምሯቸውን ያማችኋል። ደግሞ መቃሸት ጀመሩ። ሳንሄድ ነው እንደ ባህር ዳር የምንደርሰው? ባህር ዳር እኛ እናቃት ነው። ባህር ዳር ደርሰናል አለች ልጅቷ። ዝም ቢያ እንጂ የኔ ለጆሮዬ ነው ወይስ ምንድን ነው? እነዚህ ሰዎች ያማችኋል እንዴ? ባህር ዳር ደርሰናል እኮ እያሉ ነው። ማማ እውነት ነው፣ ባህር ዳር ደርሰናል አልኳቸው። እውነትህን ነው? አዎ። ከምን ይሁን? አቤት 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 ያንተ አለ። ታዲያስ ቅድም ሳላልኳችሁም ከፍታ ላይ ነን ዝቅታ ላይ ነን፣ ቀበቷችን አጥብቋል አሉ። ግን ማን ነው እንዲህ ያለው? አንድዬ እሱ ነው ድግፍ አድርጎ ያደረሰን። እሱ መድኃኒዓለም አይደለም? ታዲያ ተሳሳትኩ። አውሮፕላኑ ወደ ባህር ዳር አየር ማረፊያ ሲደርስ ጎማዎቹን ከደበቀበት ሆዶ አውጥቶ ወደ ምድር ለማረፍ አዘጋጃቸው። እናም ከደቂቃዎች በኋላ መጠነኛ ከመሬት ጋር ተገናኝቻለው አይነት ማሳበቅ አሳብቆ ባህር ዳር አየር ማረፊያ አረፈ። የድምፅ መረዋ ሴት ድምፅ እንደገና መጣ። ክቡራንና ክቡራት መንገደኞቻችን፣ ባህር ዳር ከተማ በሰላም ደርሰናል። ቀዩ ምልክት እስኪጠፋ ድረስ ቀበቷቸውን እንዳትፈቱ። የማማ ገጽ ወደ ድምፅ ማጉያ አፈጠጠ። አውሮፕላኑ ከጥቂት የምድር በረራ በኋላ ምድር ላይ በሰላም አረፈ። ውጭ ላለ ሰው የአውሮፕላኑ ተሳፋሪ በአጠቃላይ ያለ ቢመስለውም ይህ ድምፅ የመጣው ግን ከማማ ነበር። ደማቅ እልልታ። እሰይ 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 መድኃኒዓለም አባቴ፣ ምስጋና ይግባ ወገኖቼ፣ እናቶቼ፣ አባቶቼ፣ ሁላችሁም ሕፃናት ሳትቀሩ ያስቀየምኳችሁ እናንተ አንዲትም ሳትተነፍሱ እኔ ያለማቋረጥ ሳውራ የታገሳችሁኝ ይቅር በሉ። ሁሉም ተሳፋሪ እየሳቀ ሻንጣውን ይዘው ከአውሮፕላኑ ሲወጣ ተጠጓቸውና ማማ መቼ ነው ወደ አዲስ አበባ የሚመለሱት? አልኳቸው። ፊታቸው በርቶ እንግዲህ ልጄ ገንዬ ጋር ሳምንት ያህል ቆይ ካለችኝም ስለምወዳት አንድ ሁለት ሳምንት እቆያለሁ። በቃ እማማ ላገኘሁት እሞክራለሁ። ያው ሲመለሱ መቼም በመኪና ነው አይደል የሚመለሱት? በመኪና እንዴ ልጅ ምን አልኩ? ለምንድን ነው ወገቤን የምንጠው? ምን አልኩ? እኔ ከዘመናዊ ሴት እኮ ከዚህ በኋላ በሰማዩ ባቡር እንጂ የኔ ልጅ እያየሁ መድኃኒዓለም ታምር በደቂቃ ውስጥ ከች። ለምን ብዬ ነው በመኪና ገንዬ ልጄ የኔ ገነቱ ላይ ትግባ የምትሰጡ አትጣ እንጂ የአውሮፕላን ዋጋውን ትከፍላለች። ምን በወጣኝ የወደድኳቸውን ቆንጆ አሮጊት ተሰናብቼ ወደ ውቢቷ ባህር ዳር ዘለኩ። አመሰግናለሁ። እናመሰግናለን። ቃሉ ከበደ ግጥም በጠመንጃ የተሰኘ መጽሐፍ አለው። ከዛ መጽሐፉ ላይ ያለ ወግ ነው እዛ መጽሐፍ ላይ ያለ ወግ ነው ያቀረበልን። እንግዲህ ሙሉ መጽሐፉ በጣም የሚያዝናናና የሚያስተምር የሚያስቅም ጭምር ነው። ስለዚህ መጽሐፉን ገዝታችሁ አንብቡ፣ ተዝናኑ እንላለን።